ከመጀመሪያው ጀምሮ ግብጽን ስንቆረቆር እሷንም አብረን ነው የቆረቆርናት ከኢትዮጵያ ተነስተን ሄደን ማለት ነው። ከአክሱም ነው ንጉሰ ነገስቱ ንጉስ የሚያነክሰው ለሱዳን። እኛ እስከ መቼ ነው ዲፕሎማሲ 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 ያለን የምንቆየው? እኔ መቼም ዲፕሎማት ስላልሆንኩ እንደ ልቤ ነው የምናገረው። በጦርነት ከሆነ እግዚአብሔር ጋራ መከታተልንም እኛ ያው እኛ መላውን ሱዳን እንወሰደውና እንገላገል። ባንዲራ እስከማቃጠል ድረስ ሰልፍ መደረጉ አግባብ ነው ወይ ነው? ሰንደቅ ዓላማ ብለው የሞቱለት ጊዜ የለም። ይኸው ብልጽግና መጣና የሀገር ሉዓላዊነትን አሳልፎ እየሰጠ ነው። እነሱ እንደ ቡችላ ውሻ ተከትለው ከኋላ ሱክ ሱክ እያሉ መሄድ ነው ስራቸው። ክለፈልፋለች አይደለም ግብጽ? አንዴዛ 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 በየቦታ የጦር ማዕከላችንም እዛው ነበረ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን። በየኛ ቲቪ ወደ እናንተ የሚደርሰው የኛ መድረካችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በየኛ መድረክ ፕሮግራማችን በማህበራዊ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ትልልቅ እንግዶችን እዚህ ስቱዲዮ እየጋበዝን ወደ እናንተ ልምዳቸውን እንዲያካፍሉ መንገዶችን እናዘጋጃለን። እንደተለመደም በወቅታዊ ዙሪያ አንድ እንግዳ ጋብዤላችኋለሁ። እንግዳዬ ገጣሚ ጻፊ ተውኔትና ከ60 በላይ መጽሐፎችና መጣጥፎችን በአማርኛ በጀርመንኛ እንዲሁም በእንግሊዘኛ ቋንቋዎች ያሳተሙ አንጋፋ ኢትዮጵያዊ ናቸው። የዛሬ እንግዳይን በእናንተ በተመልካቾቻችን ስም ክብረት እየሰጠውኝ ፕሮፌሰር ፍቅሬ ቶሎሳ ጂክሳ እንኳን ደህና መጡ። እንኳን ደህና ቆያችሁ። ፕሮፌሰር እንግዲህ ለተወሰኑ ወራት ከሚዲያ ጠፋ ብለዋልና የት ከረሙ የሚለውን እስቲ መጫወቻ ጥያቄ ላከው። አው መጽሐፍ ጽፍ ነበር የከረምኩት። መጽሐፍ እየጻፍክ ደግሞ ወጣ ወጣ ማለት አይቻልም እና በዲሲፕሊን ቁጭ ብለህ እስኪ ጨርስ ድረስ መጽሐፍ ስለሚያስፈልግ ለዚህ ነው የጠፋሁት። ምናልባትም በአዲስ መልክ የሚጻፍ መጽሐፍ ነው ብዬ ገምታለሁ። ስለ መጽሐፉ የፕሮግራማችን መቋጫ ላይ ለተመልካቾች የሚያደርሱት መረጃ ይኖራል። ከወቅታዊ ጉዳይ ጋር ግን ቀዳሚ ጥያቄ የማደርገው ኢትዮጵያ ግብጽን ፈጥራታለች እንዲሁም የግብጽ የስልጣኔ ምንጭ ኢትዮጵያ መሆኗን የታሪክ ድርሳናት እንደሚያመላክቱ ለመገንዘብ ሞክሬያለሁ። እንዲሁም የሱዳን መፈጠር መነሻዋ ኢትዮጵያ ናት ይባላል። ታሪክም ምስክሮች ናቸው። ሱዳን ግን በአሁን ሰዓት ላይ ቤንሻንጉልን ኢትዮጵያን በመጠየቅና የኔ ነው በማለት ላይ ትገኛለች። ከታሪክ አንጻር ፕሮፌሰር የእርሱ ሐሳብ ምንድነው? ያው የሱዳን ነገር በጣም ያስቃል። ምክንያቱም እኛ የፈጠርናት ሀገር እሷ አንዷ ነች። ከፈጠርናቸው ሀገሮች አንዷ ሱዳን ነች፣ ሁለተኛዋ ግብጽ ነች። ሁለቱንም አንድ ላይ ነው የፈጠርናቸው። ከፈጣሪ በታች ከእግዚአብሔር በታች እኛ ነን የፈጠርናቸው እነሱ። እና አሁን ሱዳን እዚህ ግቢ የምትባል አልነበረችም። በኃይሏም ሆነ በአስተዳደሯ በሁለንተናዋ ግን አሁን እኛ የውስጥ ትርምስ እንዳለን ስላየች እሷም በአቅሟ ሰርጋ ገብታ የኢትዮጵያን የእርሻ ግዛቶች እና መንደሮች ይዛለች። ግን ከመጀመሪያው ጀምሮ ግብጽን ስንቆረቆር እሷንም አብረን ነው የቆረቆርናት ከኢትዮጵያ ተነስተን ሄደን ማለት ነው። በተለይ ሱዳን የኖባ ልጅ ነች። ኖባ ማለት የኢትዮጵስ ሶስተኛው የልጅ ልጅ ነው ኖባ። እና ኖባ ማለት ኑቢያውያን አሁን የተባሉት ማናቸው ማለት ነው ኖባ። እና መናገሻ ከተማው የኢትዮጵያ በጥንት ዘመን መርዌ ነበር። ኖባ ላይ ወይም ኑቢያ ላይ መርዌ የሚባል ቦታ ነው። መርሃዊ ከሚል የግዕዝ ቃል የመጣ ነው ቃሉ ራሱ ሙሽራ ማለት ነው። እና ካርቱም ራሷ ከርቱም ነው ትክክለኛው አባባል። ከርቱም የተባለበትም ምክንያት ግብጾች
ኮፕቲክ የግብጽ ክርስቲያኖችን እያሰሩና እያሰቃዩ ሲያስቸግሩ ጊዜ አጼ ላሊበላ ሰለቸውና ይሄ ነገር ወደ አሁን ዛሬ ካርቱም ወደሚባለው ቦታ ወርዶ የአባይና ነጭ አባይ የኛ አባይና ነጭ አባይ የሚገናኙበት ቦታ ላይ ሄዶ ውሃውን ቆረጠው ከረተመው ነው አሁን ወደ አባይ ወደ ሰሃራ በረሃ ወደሚባለው ለቀቀው። በዚህ ጊዜ ግብጽ ላይ ድንጋጼ ተፈጥሮ ውሃው ቆመባቸው። ሪ ብለው ወደ አጼ ላሊበላ ብዙ ስጦታና ሰዎች ካህናት ልከው ለምነው እግሩ ላይ ወድቀው ሁለተኛ እንደዚህ አይነት ነገር አናደርግምኛ እና የዛሬን ማረን ይሄንን ወደ በረሃ የለቀቀው ነውሃ መልስልን እንደቀድመው እባክህን ሁለተኛ አይለምደንም አጥፍተናል ብለው ስለለመኑት አዘነላቸውና በሉ ይሄ እንዳይደገም ሁለተኛ በማለት ከርትሞት የነበረው ነውሃ መልሶ ሰባብሮ ድንጋውን አስተካክሎ ተወላጀው። በዚህ ምክንያት ያ ቦታ ካርቱም ተባለ። አሁን በልማት ካርጉት ካርቱም ይላሉ እንጂ ካርቱም ነው ትክክለኛው። ይሄ ሁሉ የኛ ግዛት ስለሆነ ነው እንግዲህ ላሊበላ ሄዶ ውሃ ሊያቆም ይችላል። የኛ ባይሆን አይችልም ሌላ ግዛት ላይ ሄዶ እንዲ ሊያረግ እና የኛ ነበር። ከዛ በኋላ ራሱ ሱዳን የሚለው ቃል የአጼ አክሱማ እናት ስሟ ሰዶኒያ ነበር። ሰዶኒያ ነበር ስሟና የሷ ግዛት ስለነበር አጼ አክሱማ ህጻን ልጅ ሆኖ በግብጽ ፈርዖን ነበር በ7 አመቱና በብዛት በአማራ ሰራዊት ተከቦ እነሱ ያስተዳደሩ ግብጽን ዳር ድንበሩንም እየጠበቁ እናቱ ሞግዚት ሆናለት ሰዶኒያ። እሱ አማርና የሚባል አማሮች አሁን የሚኖሩበት አማሮች የሚኖሩበት በስማቸው የሰየሙት አማርና የሚባል ከተማ አለ ግብጽ ውስጥ እና ከዛ ሆኖ እሱ በልጅነቱ ሲያስተዳድር ይሄ ደግሞ አሁን ዛሬ ሱዳን የሚባለው ደግሞ በዛ ጊዜ መርዌ የኢትዮጵያ ዋና መናገሻ ከተማ ሆና ንግስ ሳባን በዛ አካባቢ የገነባችው ቀደም ሲል የዛሬ 3000 ዓመት ናፓታ የሚባል ከተማ ስለነበር ይሄ ሁሉ ሆኖ የሰሜን ግብጽ ይባላል። ለሁለት ነበር ግብጽ የተከፈለው የደቡብና የሰሜን እና በዚህ በሰሜኑ ላይ እሷ ሄዳ ስሟን ሳዶኒያ አለችው። ከሷ በፊት ዴሳሪያ ነበር የሚባለው አካባቢ በመሆኑና ዴሳሪያ ነበር። እሷ ሳዶኒያ ብላ በራሷ ሲል ሱዳን ተባለ። ስለዚህ ሁሉንም ነገር እዛ ያለውን እኛ የፈጠርነው ነው። ከኢትዮጵያ ተነስተን ሄደን ያንን አሳደግን ሱዳንን ዛሬ ሱዳን የሚባለውን በንግስ ሳዶኒያ ስም ያለውን እና ከዛ እየተነሳን የጦር ማዕከላችንም እዛው ነበረ። ለጎንደር ቅርብ ነው አየ ቦታው እና ከጎንደር ወረድ ብለው ነው ይሄንን የሚያስተዳድሩት ኢትዮጵያውያን እና ወደ ላይ ማን ነው ታህታይ ግብጽ ወደ ካይሮ አካባቢ ለመዝመት ሲፈልጉ ኢትዮጵያውያን ከበዛ በኩል ጠላት ከመጣ እዚህ ዛሬ ሱዳን የሚባለው ላይ ነው መሰረት አድርገው ከዛ ጦር ይዘው ነው የሚሄዱት። እና መጀመሪያ ከእስልምና በፊት ያው ክርስትና ነበር የነበረው አይደለም። 1400 ዓመት ክርስትና በአለም ላይ ከተስፋፋ በኋላ ነው እስልምና የተነሳው። እና በዚህ ምክንያት አሁን ዛሬ ሱዳን የሚባለው አካባቢ ሁሉ ክርስቲያን ነበር፣ ክርስቲያኖች ነበሩ። ለክርስቲያኗ የኢትዮጵያ መንግስት ተጠሪ ነበሩ። ከአክሱም ነው ንጉሰ ነገስቱ ንጉስ የሚያነግሰው ለሱዳን። እና በዚህ አይነት ሁኔታ የኛ ሀገር የኛ አካል የነበረች ነች። ሰውም መልኩም እኛን የሚመስለው ያው የኛው ሰዎች እዛው ስለሄዱ ነው። ስለዚህ እንግዲህ እሱ አሁን የልብ ልብ ተሰምቷት የኛን መዳከም አይታ የዛሬዋ ሱዳን ማለት ነው ሰርጋ የገባች ግዛት ከመያዘቷም በላይ ከነጭራሹ
ጉሙዝና መከተል አካባቢ ቤንሻንጉል ያው ለድልድዩ ለግድቡ የሚቀርብ መሆኑን ስትረዳ ከመጨቃጨቅ እኔ ለምን አንደኛውን ቦታውን ይዤ ግድቡን ባልወስድም አይነት የሞኛ አባባል ነውና እንግዲህ እሷ ይሄንን ጉሙዙንና ቤንሻንጉልን ከፈለገች ዱሮ አንድ ጊዜ እኔ ግዛት ነው ብላ ማለት የኢትዮጵያ ግዛት ሳለ ማለት ነው እንግዲህ እንደዛ ካለች እንግዲህ በዚህ አይነት አስተሳሰብ ለምን መላውን ሱዳን አንወስደውም የኛ ስለነበረ እሷ የኔ ያለኝ የምትለው ካላት በዛ አካባቢ ሁሉም የኛ ስለነበር ችግር የለውም እኛም ሙሉ ሱዳንን አሁን ወስደን ልንገላገል እንችላለን እና ይሄ ነው የምሰጠው መልስ ለሱዳን። የውጭ ጉዳይ ሚኒስትራችንም እየገለጹት ያሉት ፕሮፌሰር ሱዳን የራሷን የሆነ አጀንዳ ይዛ እዚህ ሶስትዮሽ ድርድር ላይ አልተቀመጠችም ይባላል እና ከግብጽ ጋር ነው ማለት የግብጽን ሀሳብ ወይም ደግሞ የግብጽን አጀንዳ ይዛ ነው እያራመደች የምትገኘው የሚል መግለጫ ነው በተደጋጋሚ እያወጡ ያሉት። ነገር ግን አሁን እየወጡ ያሉ መረጃዎች ለማየት እንደመኮርኩት ከግብጽ መሳሪያ የጫኑ የጦር አውሮፕላኖች ካርቱም አየር ማረፊያ ከደረሱ በኋላ መሳሪያውን በድብቅ በተሽከርካሪ ወደ መረዋ አካባቢ እየወሰዱ እንደሆነ እየወጡ ያሉ መረጃዎች አሁን ይገለጹልኛል። መረጃው ተገኘ የተባለው ደግሞ አልኾሽ ተብሎ በሚጠራ የሀገሪቱ ሚስጥራዊ መረጃዎችን አነፍንፎ በሚያቀርበው በምስሎች የታገዘ ነው መረጃዎች እየወጡ ያሉትና በአንድ አጋጣሚ ለውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ እንዲህ የሚል ጥያቄ አቅርቤላቸው ነበረ። እስከ መች ነው ትግስቱ? በኢትዮጵያና በሱዳን አዋሳኝ ያሉ የኢትዮጵያ ገበሬዎች ከብቶቻቸውን እየተዘረፉ ጎጆአቸው እየተቃጠለ መሬታቸውና ቀያቸውን ለቀው እየተሰደዱ እኛ እስከ መቼ ነው ዲፕሎማሲ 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 ያለንም የምንቆየው ስላቸው ዋር ኢዝ ዘ ፋይናል ዲፕሎማሲ ወይ የሚል መልስ ነው የሰጡንና ይህ ማለት ጦርነት ውስጥ እንግባ ማለት አይደለም የኔ ሐሳብ። ነገር ግን ጦርነቱን ፈርተንስ እስከ መች ነው የምንሄደው? በዚህ ደረጃ ገበሬዎች እየተቃጠሉ መሬታቸው እየተነጠቀ እስከ ድረስ ነው የምንሄደው? እኔ መቼም ዲፕሎማት ስላልሆንኩ እንደ ልቤ ነው የምናገረውና መመልሰው ጦርነት ማ ተፈርቶ አይደለም። ሱዳንን ማን ይፈራታል? ግብጽንስ ማን ይፈራል? ግብጽም በተዋጋች ቁጥር ከኛ ጋራ ሁሌ እንደተሸነፈች ነው። እዚህ አሁን የጻፍኩት መጽሐፍ ላይ የተከረመው ያልከው ርዕሱ ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት የሚል ነው እና እዛ ውስጥ አንድ ምዕራፍ አለ። ምዕራፉም መሰለ የሚለው ኢትዮጵያ ግብጽ ከኢትዮጵያ ጋር ተዋግታ ሁሌም እንደተሸነፈች የሚል ነው ምዕራፉ እና ስለዚህ ምንም በጦርነት ከሆነ ከእግዚአብሔር ጋር መመከታ አቅተንምኛ። ግን ችግሩ ምንድነው መሰለ አሁን ነገሮች በተጧጧፉበት ጊዜ ኢትዮጵያ ሱዳን ላይ ጦርነት ብትከፍት ይሄንን ያራገቡ እንግዲህ እየጮሁ እንትን ሌሎች ማረቦች ተሳትፈው በዚህ ጋር ሱዳንን ለማገዝ በመሃሉ ብዙ አረቦች ጣልቃ ገብተው ተረብሾ ይሄ ግድቡም እስከ መጨረሻ ድረስ እንዳይገደብ ለማድረግ ተንኮል ሊሰሩ ስለሚችሉ ይሄንን እድል ላለመስጠት ይመስለኛል ኢትዮጵያ በትግስት ያዘው። እንዲህም ሲባል ሄደው አጻፋውን ውስጥ ለውስጥ አይመልሱም ማለት አይመስለኝም። ለኔ እንደምሰማው የኢትዮጵያ ወታደሮች ሄደው አጻፋውን እዛው አካባቢ እየመለሱና የሱዳኖች የሱዳን ወታደሮችን እያባረሩ እንደሆነ ነው ያለኝ መረጃ። ስለዚህ ነገር ግን አምባሳደር ዲና ሙፍቲ በአደባባይ ወጥተው እንደኔ እንደምናገረው እንዋጋለን ወይ ሊሉ አይችሉም። ስለዚህ ላንተ የሚሰጡህ መልስ እኛ በሰላም ነው ሰላም ነው የምፈልገው ነው ማለት የሚገባቸውና ያንን ነው የመለሱልህ። ከዚሁ ጋር ተያይዞ ፕሮፌሰር በዘመነ ትራምፕ ዶናልድ ትራምፕ እጃቸው በግድቡ ዙሪያ ሲያዝረዝሙ እንደነበር ይታወቃልና ከትራምፕ ጋር ጎን ለጎን ግን የአረብ ሀገራትም በግድቡ ዙሪያ በተደጋጋሚ መግለጫ ወጣሉ። የግብጽና የሱዳንን በተለይም ደግሞ የግብጽን ወገንተኝነት ይዘው መግለጫዎችን ሲያወጡ ይስተዋልና ምን ያህል ለመጠቀም ቢያስቡ ነው እጃቸውን እንዲዘረጉ የሚያስገድዳቸው ነገር አለ?
ማንን? የአረብ ሀገራት። ለምን ደነው ከግብጽ ጋር ቢቆሙት ነው የምትለኝ? እሱ ያ እንግዲህ የአረቦች የአረብ ሊግ የሚባል ማህበር አላቸው አይደለ? እዛ ውስጥ ግብጽ ሄዳ ያው ሁሉ ቦታ መቼም ትክለፈልፋለች አይደለም ግብጽ? አንዴዛ አንዴዚ አንዴዛ በየቦታው እና በአረብ ሊግ ሀገር ውስጥም ገብታ ቀደም ብላ አግዙኝ ኢትዮጵያ ይኸው ልታስጠማኝ ነው ውሃና ዝም ብላችሁ አትዩ አግዙኝ በተቻላችሁ ሁሉ እርዱኝ ብላ እዛ ላይ ስላቀረበች የዛ ደግሞ ዋና ጸሐፊው የአረብ ሊጉ ግብጽን ደግፎ ኢትዮጵያን እንደ ማስጠንቀቂያ አይነት ነገር ጽፎ ነበር ቀደም ሲል ትዝ ይልህ እንደሆነ አስታውሳለሁ። እና በዛ መሰረት ነው እንግዲህ ግብጽ በቃ ታስቸግራለች ሁሉን ሰው ይሄደች እባካችሁን እባካችሁን እርዱኝ ነው የምትለው። አሜሪካም ትሄዳለች ሁሉ አሁን ብላ ብላ አፍሪካ ውስጥ ደግሞ ወጣ እነ ዩሪ ሙሶቪኒ የዩጋንዳ ፕሬዚደንት እሱንም ጭምር በቃ እርዳን ምናምን ትላለች ገንዘብም ታፈሳለች። እና ብልጥ የሆኑትም መሪዎች ቀርባ በቃ እሰጣለሁ ገንዘብ እንደዚህ እንደዚህ እና 1 ሚሊዮን እና እባክን እርዳን ድምፅህን አሰማለን ስትል ወደ የትም ቦታ ትሄዳለች። ኮንጎም እዚህም እዛም እዛም በአባይ ተፋሰስ ሀገሮችም ላይ አርፈው ቁጭ ብለው ኢትዮጵያን ሲደግፉ የነበሩትን ሁሉ ታነሳሳለች። ሱዳንም እኔ እንደዛ ነው የምጠርጥረው። ይህን ጄኔራሉን ወታደሩን አልቡርሃን ይህን 1 ሚሊዮን ዶላር እሰጥሃለሁ አንተ ረብሽልኝ ጦርነት አውጅልኝ ተዋጋልኝ ትለዋለች። ያኛው ጠቅላይ ሚኒስትሩ እንዲህ ፕሪንስፕል ያለው ሰው ይመስላል እኔ እንዲህ አላረግም ምናምን ምናምን ካላት ፈልጋ ክፍተት ገንዘብ ሞልቷል አሜሪካንም እና ምዕራቦች የሚያፈሱላት እና ገንዘብ ችግር የለባትም አረቦችም ማአት ይሰጧታል ያንን ለእኩይ ዓላማ ትጠቀምበታለች። በዚህ ምክንያት ይመስለኛል ብዙዎቹን ሰዎች የምታጫጫው። ሰዎቹም ለጊዜው ገንዘቧን በልተው ከዛ ረሳስተው ዞር ይላሉ ገባ። እና ስለዚህ የዚህ አይነት ሁኔታ አለ እና ትቅለበለባለች ምንም አታርፍም በቃ። እና ደግሞም ይሄ መሪነት አታውቅም ግብጽ፣ መከተል ነው የምታውቀው። ለምሳሌ ቱርኮች ግብጽን በወረው በያዙበትና በሚገዙበት ጊዜ ቱርኮች ወደ ሱዳን ሲመጡ ነው እሷም ተከትላ የመጣችው። እና የሆነበት አገር ቱርክ ስትሄድ ወይም እንግሊዝም በምትገዛ ጊዜ ግብፅን እነሱ እንደ ቡችላ ውሻ ተከትለው ከኋላ ሱክ ሱክ እያሉ መሄድ ነው ስራቸው። እና በዛ ስለለመዱ ነው እንጂ በራሳቸው የሄዱበት የለም። በዛ ስለለመዱ ከቅኝ ግዛት ጊዜ ጀምሮ አሁንም ወደ አሜሪካ ወደ አውሮፓ ወደ ገሌ ወደዛ ወደዛ ይሮጣሉ። አፍሪካን ዘለው ወደዛ ወደዛ ይሄዳሉ። እና ስለለመዱ ነው ከታሪካቸው ጋር የተያያዘ ነው ይሄ ሱክ ሱክ እያሉ ከኋላ እንደ ቡችላ መከተል። ይሄ ነው አንዱ ምክንያታቸው። ቀደም ብሎ እንደገለጹልኝ ግብጽ ከምትጠቀማቸው ግሩፖች ወይንም ደግሞ ሀገራት መካከል አንዱ አረብ ሊግ ነው፣ ሁለተኛው ደግሞ አሜሪካ ነች ብሏል። እና አሜሪካን ደግሞ በአሁን ሰዓት ላይ በኢትዮጵያና በሌሎች ሀገራት የምታሳየው ጣልቃ ገብነት አለ። ፕሮፌሰር፣ ከዚህ ጋር ተያይዞ በአሜሪካን ኤምባሲ፣ በእንግሊዝ ኤምባሲ፣ ኤጅፕት ኤምባሲ፣ ሱዳን ኤምባሲ እንዲሁም የተባበሩት አካባቢ ላይ ሰላማዊ ሰልፎች እንደሚደረጉ ተገልጾ ነበረ እና እንደውም የአሜሪካን ባንዲራ እስከ ማቃጠል የሚደርስ ሰልፍ ይደረጋል ተብሏል። የመጀመሪያ ጥያቄ ባንዲራ እስከ ማቃጠል ድረስ ሰልፍ መደረጉ አግባብ ነው ወይ ነው። ሁለተኛው ደግሞ የአሜሪካ ጣልቃ ገብነት በዚህ ደረጃ ኢትዮጵያ ላይ ሊሆን የቻለው በምን ምክንያት ነው? ከትንሽ እርማት፣ ባንዲራ የጣሊያንና የስፓኒሽ ቋንቋ ነው። ሰንደቅ ዓላማ ነው የሚባለው በኛ ሰንደቅ ዓላማ። ምንድን ነው መሰለህ ይሄ የአሜሪካን ፕሬዚደንት የራሱ አቋም አይመስለኝም። ይሄ እንደሚመስለኝ የሴክሬታሪ ኦፍ ስቴት የነበረችው ከዚህ በፊት እንትን ማነው ስሟ፣ የእሷ ስራ ነው ይሄ። ለምን እሷ ከአቶ መለስ ዜናዊ ጋር
በጣም የቀረበ ወዳጅነት ነበራት እና ታደንቀውም ነበር በጣም እንትን አምሮ አለው እንዲ ያለው ብላ ታደንቀው ነበር በራሷ በግሏ እና በዚህ ምክንያት እሷ አሁን እንደገና ባዲሱ አስተዳደር ውስጥ ተመልሳ ስትመጣ በሱ እንደገና በዲሞክራቲክ አስተዳደር ማለት ነው በፊት በኦባማ ስር ነበር የምትሰራው እሷ አይደለም ከዛ ኦባማ ያው ተቀይሮ በዶናልድ ትራምፕ ሲተካ እሷም ስልጣኗን አጣ ተቀምጣ ነበር እና አሁን ግን እንደገና ስለተመለሰች እና ደግሞ ህዋት ውድቀት ላይ ስላለ የመለስን ውለታና ፍቅር ለመመለስ ውስጥ ውስጡን እሷ የምትሰራው ስራ አለ ሴናተሮቹን እያነሳሳች ሌሎችንም እያነሳሳች የምታደርገው እንቅስቃሴ ነው ብዬ ነው የማስበው። እሱም ልምምድ አለች ብሏት ፕሬዚደንቱም ደቆላታል ይሄን የምስራቅ አፍሪካን እና የአፍሪካን ጉዳይ በዚህ ምክንያት እሷ እንደ ንግስት ሆና ፈላጭ ፈራጭ ሆና የምታደርገው ዘመቻ ይመስለኛል እና ስለዚህ ከዚህ አንጻር በእናው የተሻለ ነው ነገሩ የመላው የአሜሪካ መንግስት አቋም ሳይሆን እሷ ባላት ስልጣን የምታደርገው ክንውን ይመስለኛል። ቀደም ብሎ እንደገለጹልኝ ሰንደቅ ዓላማን እስከ ማቃጠል ሳደረሰ የኛው እርምጃ መሄድ አለበት ብሎ ያስባሉ? ያ ምን መሰለህ ይሄ ትልቅ ትንሽ በጣም በዛ ሰልፍ ማረጉ በቂ ይመስለኛል። ቀዋሜ ማሳየቱ አሜሪካ በኢትዮጵያ ጉዳይ ጣልቃ እንዳገባ ቀዋሜ ማሳየት ተገቢ ነው። ግን እስከ ሰንደቅ ዓላማ ማቃጠል ድረስ መድረስ ተገቢ አይመስለኝም። እርግጥ በአሜሪካ ነገር የአሜሪካ ህዝብ ሰልፍ ሲያደርግ የተናደደ በጣም የራሱንም ሰንደቅ ዓላማ ያቃጥላል የአሜሪካንን ማለት ነው። እና በዚህም እስር ቤት አይገባም ወይም አይጠየቅም ወይም በጥይት አይመታም። እኛ ግን ለባንዲ ለሰንደቅ ዓላማ ከፍተኛ አመለካከት ስላለን ምክንያቱም በታሪካችን ውስጥ ዘላለም እኛ ጦርነት እንደተዋጋን የኢትዮጵያን ዳር ድንበር ለማስከበር ባንዲራውን ባንዲራ ባንታ አነጋገር በትክክለኛው ሰንደቅ ዓላማ የሚባለውን ይዘን ለዚህ ሰንደቅ ዓላማ ሞታለሁ እያሉ ስለሆነ የሚዋጉት የምንዋጋው በዚህ ምክንያት ለሰንደቅ ዓላማ ከፍተኛ ቦታ እንሰጣለን እኛ። አሜሪካኖች ግን ያው ከእንግሊዝ ጋር ነው ቅኝ የተዋጉት ለመብታቸው እንጂ ሌላውን ወይ በወረራ ሄደው ነው እንጂ ለሀገራቸው ሰንደቅ ዓላማ ብለው የሞቱለት ጊዜ የለም። ሰንደቅ ዓላማውንም የፈጠሩት ነፃ ከወጡ በኋላ ነው። ለነፃነታቸው ነው እንጂ የታገሉት ሰንደቅ ዓላማቸውን እንደ ነፃነት ምልክት አድርገው አያውቁም ከዚህ በፊት። አሁን ሊያደርጉ ይችላሉ፣ ግን የእኛን ያህል አጥብቀው አያቀሩም በሰንደቅ ዓላማ ጉዳይ። ስለዚህ ቢያቃጥሉትም ምንም ብዙ ስሜት አይሰጣቸውም። ቀደም ሲል ከሟቹ ጠቅላይ ሚኒስትር መለስ ዜናዊ ጋር አንስተው ውድቀት ላይ የሚገኘው ህወሓት ሲሉ ገልጸውልኛል እና ምናልባትም አሁን ሱዳንና ግብጽ የኢትዮጵያን የውስጥ ጉዳይ ለመረበሽ ወይንም ደግሞ ግድቡን ለማሰናከል ይጠቀሙበታል ተብሎ ከሚታሰቡ መንገዶች መካከል መንግስት አሸባሪ ብሎ የፈረጃቸውን ኦነግንና ህወሓትን ነው። እንደ መጠቀሚያ ሊያደርጓቸው አይችሉም ወይ? በራሳችን እጆች የራሳችንን ግድብ ሊያሰናክሉብን ውስጣዊ ሰላማችንን ሊያተራምሱት አይችሉም ወይ? ከአሜሪካ የበለጠ ይህንን ለማድረግ ምትሻና ስታደርግም የኖረች ግብጽ ነች። እና ግብጽ ነች እንደዚህ አይነቶቹ ነገሮች ባለፉት 50 ዓመታት ወይንም 45 ብለው 45 ዓመታት ውስጥ ይሄን አርጋለች። ማንኛውም እኔ የኢትዮጵያ መንግስት የአፄ ኃይለ ሥላሴንም ይሁን የደርግንም ይሁን አሁን ያለውን ኢህአዴግም ይሁን ሁሉንም ቃወማ ላለውን ሁሉ ቢሮ ከፍታ ትጥቅ አስታጥቃ መሳሪያ ሲዛ ገንዘብ ሰጥታ ሁሉ ስታደርግ እስከ ዛሬ ኖራለች። እና ስለዚህ ከአሜሪካ የበለጠ ግብጽ ነው። ግን አሜሪካኖች ደግሞ ሊታመኑ አይችሉም። ለምን ብትለኝ አንድ ሀገር ውስጥ
እኔ አገሬን ለአገር ያረጋለሁ ከማንም የውጭ መንግስት ትእዛዝ አልቀበልም የማንም ቡችላ ወይ ማሻንጉሊት አልሆንም ያለ መሪ ከመጣ ቆፍጣናና ቆራጥ መሪ በዚህ ጉዳይ አገሬን ልዑልና አስከብራለሁ ዳር ድንበሬን አላስደፍርም ከማንም ትእዛዝ አልቀበልም የሚል መሪ ከመጣ ደስ አይላቸው አሜሪካኖችም ሆኑ ምዕራባውያን አውሮፓውያኖችም ቢሆኑ እነሱ የሚፈልጉት እነሱ አርግ የሚሉትን የሚያደርግ መሪ ነው የሚፈልጉት እና ስለዚህ በዚህ አይነት አሁን የኢትዮጵያ አመራር ራሳችንን ችለን እንሄዳለን እንጂ ከማንም ትእዛዝ አንቀበልም የሚል ስለሆነ የኢትዮጵያን መንግስት ለመጣል ወይንም ርዕሰ ብሔሩን ለመጣል ወደኋላ አይሉም እና እዚህ ላይ ጥንቃቄ ያስፈልጋል። ይሄ ሲአይኤ የሚባለው ድርጅት አፍሪካ ውስጥ መንግስታት ገልብጧል። ለምሳሌ የዛሬ በፈረንጆቹ አቆጣጠር እንደ አውሮፓ አቆጣጠር 1960ዎቹ መጀመሪያ ላይ ፓትሪስ ሉሙምባ የሚባል መሪ የኮንጎ መሪ ነበረ እና እሱ ማለት ኮንጎ ከቤልጅየም ነፃ ከወጣች በኋላ ከቅኝ ግዛት ማለት ነው የአገሬን አልማዝ እና ማዕድናት ሀብት ሁሉ ለአገሬ ህዝብ አውላለሁ ብሎ ትንሽ የሶሻሊስት አስተሳሰብ ነበረው እና ይህንን ስላልወደዱለት አይዘንሃወር የሚባለው የአሜሪካን ፕሬዚደንት እና ሲአይኤ እንዲሁም ቤልጅየም ሰውየውን ገልብጠው ገደሉት። ከዛ በኋላ ትርምስ ተነሳ በዛ አገር ላይ እና አንድ ቾምቤ የሚባል ምንም ችሎታ የሌለው አሻንጉሊት አምጥተው ሾመው። ጦርነት ተነስቶ ትርምስ ኮንጎ ቀጠላ። ያ ደግሞ ቾምቤ የሚባለው ሲወድቅ ሲሞት ሞቡቱ ሴስኮ የሚባል ሌላ አንድ አምጥተው እንደዚሁ ምንም ለነሱ ብቻ ለሀገሩ ምንም አይሰራ አልማዙንም ወርቁንም ሀብቱንም እያዘረፈ ለራሱ የፈረንሳይ ልዑላን ድሮ ይኖሩበት የነበሩትን ሻተው የሚባል ትልልቅ ቤተ መንግስት እየገዛ ቤተ መንግስቱ ውስጥም ሳይኖር ያሸሸውንም ገንዘብ ሳይበላው ሞተ። እሱ ይኸው አሁንም ድረስ ኮንጎ ለሁለት ተከፍሎ እርስ በርሳቸው ኪንሻሻ፣ ዛይር ምናምን የሚሉ ኮንጎዎች ተደርገው ጦርነቱ አልበረደም። አሁንም ድረስ ሲአይኤ በሰራው ስራ ለምን ሉሙምባ እኔ ቡችላ አልሆንም ስላለ ነው። ከዛ በኋላ ደግሞ በጋና ላይ ጋናን ነፃ ካስገኘ በኋላ ዶክተር ኳሜ ንክሩማ የሚባል ሰው በአፍሪካ አንድነት ውስጥ ከጀማል አብዱልናስር የግብፁ ጋር ከአጼ ኃይለ ስላሴ ጋር ሆነው ከአቡበከር ታፌዋ ባሌዋ የሚባል የናይጄሪያ ጋር ሆነው በስልሳዎች ውስጥ አፍሪካን አንድነት ከመሰረቱት አንዱ ኳሜ ንክሩማ ነው፣ የጋና ፕሬዚደንት። እሱም እንደዚሁ ጋናን ለጋናውያን ነው እንጂ ለውጭ አንሰጥም አንታዘዝም፣ ለውጭ በራሳችን አፍሪካ ራሷን ችላ በራሷ መሄድ አለባት የሚል አስተሳሰብ ስለነበረው እሱ ውጪ ለስራ ጉዳይ በነበረበት ሰዓት ሌላ ለእነሱ የሚታዘዝ መሪ አምጥተው ሾሙበትና እሱን በስደት አስቀሩት፣ መንግስቱን ገለበጡት ማለት ነው። እንደዚሁም ደግሞ ከጋዳፊንም ቢሆን ሰውየ ትንሽ ወፈፌም ቢሆን ለሀገሩ በደንብ የሚሰራና ቤንዚናችንን ለህዝባችን ሀብታችንን ለህዝባችንና ለአፍሪካውያን ነው መሆን ያለበት እያለ የአፍሪካን አንድነትን በራሱ መንገድ ሊፈጥር የሞከረ ራሳችንን እንቻል ለምዕራባውያን መታዘዝ የለብንም እያለ ያፈነገጠ ስለነበረ እሱንም ፈረንሳይና አሜሪካን ሲአይኤ ሆነው ያው እንግሊዝ ሆነው ሶስቱ ሆነው ሰውየውን ጥለውት በቅጥረኞች እንዲገደል አድርገው ይኸው እስካሁን ሊቢያ ማትረባ አገር ሆና ቤንዚኑንም ማንም የሚጫወትበት ሆኗል። ስለዚህ በዚህ አንጻር መጠንቀቅ አለብን። እኛ ሀገራችንን አንድነታችንን ጠብቀን የራሳችን የውስጥ አለን አይደለም፣ ቁርሾ አለን፣ ቅሬታ አለን። በመንግስት ላይ ያላቸው ሰዎች አሉ። ምክንያቱም በሚፈጸሙት ኢትዮጵያ ውስጥ ግድያዎችና ያለመረጋጋትና ሰላም በዛ ምክንያት ያኮረፉ ሰዎች ሁሉ አሉ አይደለም። እና ግን የውጭ ጠላት ደግሞ የባሰ ነው። አሁን አረቦች ተክተልትለው ቢገቡ እኛ እርስ በርሳችን
ብንዋጋ እልቂት ቢፈጸም ኢትዮጵያ ውስጥ እነሱ የዘፈኑ ዘፈናቸውን ቀጥታ ይገባሉ፣ ሳይዋጉ ይዙታል። እንደዚሁም ደግሞ የእኛን መንግስት አሁን የማይወዱት አሁን ያለውን ሁኔታና የኢትዮጵያን የነጻነት አፍቃሪነት የማይወዱ ብዙ ናቸው። ቂም ይዘውብናል። በአድዋ ጦርነት እስከዛሬ ቂም ይዘዋል ነጮች። ለምን ለጥቁር ምሳሌ የሆኑብን ጥቁር ነጭን ሊያሸንፍ ይችላል አስባሉብን እነዚህ ኢትዮጵያውያኖች ብለው ሁልጊዜ እኛ በነጻነት ስለምንንቀሳቀስ የነጻነት አርማ ስለሆነች አገራችን በጣም ቂም አላቸው፣ አወዱንም። እና እድል ቢያገኙ እነሱም ወደኋላ አይሉም። ኢትዮጵያ ገብተው ኢትዮጵያን በባርነት ለመግዛትና እሺ የሚል ታዛዥ ቡችላ ደግሞ መሪዎች ካገኙ በእነሱ ተጠቅመው ኢትዮጵያን ረግጠው ለመግዛት ሀሳብ አላቸው። ስለዚህ በዚህ አንጻር መጠንቀቅ ይኖርብናል ከምዕራባውያን። እና እዚህ ላይ አንድነት ያስፈልገናል። እዚህ ላይ ችግራችንን በኋላ ለጊዜው በሆዳችን አምቀን ኢትዮጵያ ሉዓላዊነት መከበሩን ካረጋገጥን በኋላ ከዛ በኋላ ደግሞ ያለንን ችግር በጠረጴዛ ዙሪያ እንደሚያስፈልገው ሁኔታ መፍታቱ ይሻላል እንጂ ለባዕዳን እርስ በርሳችን እየተጣላን ለባዕዳን በር መክፈት አይገባም የሚል ነው የኔ አስተሳሰብ። ከዚህ ጋር ተያይዞ ፕሮፌሰር፣ ምናልባትም ካነሱት ሀሳብ ጋር ምርኩዝ አረኩኝና በመገናኛ ብዙሃን ላይ የሚዘዋወሩ አንድ ጥያቄዎች አሉ። ባለፈው የኢህአዴግ ስርዓትና በአሁን ባለው በብልጽግና ስርዓት ውስጥ አንዳንዶች ምን ይላሉ? ኢህአዴግ ወይም ደግሞ ህወሓት የሀገር ሉዓላዊነት አሳልፎ በመስጠቱ ነው አሁን የሚታዩ ጣልቃ ገቦች የሚታዩት ይላሉ። ሌሎች ደግሞ ምን ይላሉ? በኢህአዴግ ዘመነ መንግስት እንደዚህ አይነት ጣልቃ ገብነቶች አልነበሩም። ኢህአዴግ ወይንም ደግሞ በህወሓት ስርዓት ጊዜ ሉዓላዊነታችንን አያስደፍሩም ነበረ። ይኸው ብልጽግና መጣና የሀገር ሉዓላዊነትን አሳልፈው እየሰጠ ነው ይላሉ። ለሀገር ሉዓላዊነት ይበልጥ ፎከስ አድርጎ ሲሰራ የነበረው የትኛው ነው ይላሉ። እንዴ መሰለ አሁን እንዳልኩት ምዕራባውያን ያንተን ሉዓላዊነት የሚደፍሩት ዳር ድንበርህን የሚደፍሩት አልገዛም ለእናንተ እምቢ አሻፈረኝ እኔ ራሴን ችዬ ነው መንቀሳቀስ የምፈልገው ስትል ነው የሚደፍሩ። እንደዛ ካላልካቸውና የእነሱን ፍቃድ ከፈጸምክላቸው ለምን ይጣለዋል? አይጣሉ። ፍቃዳቸውን ትፈጽማለህ፣ አገልጋያቸው ነህ። ስለዚህ ባለፈውም ጊዜ በህወሓት ስልጣን ላይ በነበረበት ጊዜ ይሄን አድርግ እሺ፣ እንዳውም እነሱ ያላሉትንም አልቃይዳን እና አልሸባብን እኔ እዋጋላቸዋለሁ፣ ብቻ እናንተ ገንዘቡን አፍሱልኝ እያሉ በዚች በቴሮሪዝም እናጠፋላቸዋለን ከአፍሪካ ቀንድ በሚል ስልት ብዙ ገንዘብ ያካብት ነበር ህወሓት፣ አይደለም ከአሜሪካኖች። እነሱም አንዱም የኢትዮጵያ ህዝብ ሁሉ ሲያልቅና በህወሓት እልቂቶች ሲፈጸሙ ዝም ብለው ይመለከቱት የነበረው አንደኛው ታዛዣቸው ስለሆነ ወዳጃቸው ስለሆነ፣ ሁለተኛ ይሄንን ሽብርን ከአፍሪካ ቀንድ አጠፋላቸዋለሁ ብሎ ቃል ስለገባላቸውና በዛም ረገድ የኢትዮጵያ ወጣቶችን በመላክ ወደ ሶማሊያ ወደዛ አካባቢ የኢትዮጵያ እነሱን በመማገድ እነሱ እየተዋጉ እዛ ህወሓት ግን ገንዘብ ያገኝ ነበረ በዛ። እና በዚህ የተነሳ ምንም የሚጣሉበትና ሉዓላዊነቱን የሚደፍሩበት ምክንያት የለም። የራሳቸው እንደ ራሳቸው መንግስት ነበር የሚቆጥሩት። ይሄ ነው ልዩነቱ። አሜሪካንን ጨምሮ ፕሮፌሰር፣ በኢትዮጵያ ሉዓላዊነትን ለመዳፈር እንግሊዝን ጨምሮ እና አሜሪካን አሉና፣ ከዚህ ጋር ተያይዞ ደግሞ በኢትዮጵያ ሉዓላዊት ሀገር ላይ ወይንም ደግሞ በውስጥ ጉዳይ ላይ ጣልቃ አንገባም ሲሉ እነ ቻይና እነ ሩሲያ ያወጡት መግለጫ ነበረ እና እሱ መግለጫስ እንዴት አዩት? ምን ነበረ የሚለው መግለጫው? መግለጫው በውስጥ ጉዳዮች ላይ ጣልቃ አንገባም የሚል ነው። የሶስትዮሽ ድርድሩም የአፍሪካውያንን ችግር በአፍሪካ መፈታት አለበት ይላሉ። ይሄ ትክክለኛ አቋም ነው፣ መሆንም ያለበት ነው። አልሲሲ እኮ ነው እየሮጠ በየቦታው ያው ሄዶ አሜሪካን ዶናልድ ትራምፕንም እባክዎን ጌታዬ ጌታዬ ይርዱን፣ በህወሓትም ልንሞት ነው ተቃጥለን እኛ ኢትዮጵያ ይሄንን ግድብ ከሰራች በቃ ሞተ ህዝብ ሁሉ በድርቀት ብሎ አሞኘው ደህና አድርጎ።
እና ያም ደግሞ ጅል ሰው የነበረና ከሌላ ቦታ ሳያጣራ አልሲሲ ብቻ ሄዶ ጫማው ላይ የወደቀ የሚያለቅ ሰውን ሰምቶ ታዲያ በቦምባ ማለት ነበረ አለው የሱዳኑ ሲያናገረው የሱዳኑ መሪ እንዴት ነው ይሄ ነገር ብሎ አርስት ለውጦ ትዝ እንደሚል ዶናልድ ትራምፕ የግድቡ ነገር እንዴት ነው እንደው ቀድሞውኑ በቦምባ አትሉትም ነበር አለ አንድ ዱርዬ አነጋገር የወሮበላ አነጋገር እንጂ አንድ ርዕሰ ብሔር አነጋገር አይደለም ይሄ እና ይህችን ከሰሙ በኋላ ነው ትንሽ እና አልሲሲ በቃ ሳቁ እና ደስ አላቸው እና የልብ ልብ ተሰማቸው እንደ ድል ሆኖ ቶሎ ያ ሰውዬ ወረደ እና ስለዚህ የቻይናና የሌሎቹ አገሮች የሩሲያ ማቋም ትክክለኛው ነው የአፍሪካ ችግር በአፍሪካውያን ነው የሚፈታው አልሲሲ ግን እንዳልኩ የቅኝ ግዛት አስተሳሰብ ስላለው የቅኝ ተገዥነት አስተሳሰብ ስላላቸው ሄደው ሌላ የበላይ ጋር የአለቃ ጋር የሚሉት ጋር ሄደው ጌታ የገላግለኝ ብለው መለመን ነው ስራቸው ግን ኮፍጣና አፍሪካውያን ቢሆኑ ወደ አፍሪካ ማህበር ተመልሰው እዛ ላይ አፍሪካኖች አእምሮ አላቸው አይደለም እንዴ የራሳቸውን ችግር የመፍታት አእምሮና ልብ ያጣሉ እንደ አፍሪካውያን ስለዚህ ይሄንን ለአፍሪካውያን ስድብ ነው አፍሪካውያን እዚህ ድርጅት ያልና ግብጽ አባል ሆና ዘላ ወደ አረብ ሊግ ዘላ ወደ ምዕራብ የምትሄደው ይሄ ራሱ እንትን አፍሪካን እንደማታከብር እንደማትተማመን በአፍሪካውያን ነው በነገራችን ላይ ግብጽ ያለችው በካርታ አፍሪካ ውስጥ ነው ያለችው አይደለም እንዴ አፍሪካ እኮ አካል ነው እኛ አፍሪካ እኛ ነን አይደለ ሄደን ግብጽን ያሰለጠን ነው ያለማ ነው ጥንት ሄደን ስናለማ ስናሰለጥን ኢትዮጵያውያን አፍሪካ ውስጥ ነው ያለ ነው አፍሪካ እንደን ሆነን እንሄድ ነው ራሱ አፍሪካ የሚለው ቃል የኛ ነው የአፋሮች ነው አፍሪካውያን ይባላሉ አፋሮች አፍሪካውያን በንግድ በጣም ጎበዝ ስለነበሩ መርከብ መስራት እንደነሱ የሚችል አልነበረም በዛን ዘመን እና በቀይ ባህር በኩል አርገው መርከባቸውን ይዘው በአለም ዙሪያ ይነግዱ ስለነበረ በነሱ ምክንያት አፍሪካውያን በአፋሮች ማለት ነው አፍሪካውያን ማለት አፋሮች ማለት ነው እና አፍሪካ ተባለች አፍሪካ በመሆኗ ስለዚህ አፍሪካ የኛን ጥንትም በኢትዮጵያ አባታችን ኢትዮጵያ የዛሬ 4000 ዓመት የኖረው ኢትዮጵያ ሰኘ በስሙ ኢትዮጵያ ስሙ ነው እሱ ኢትዮጵያ ሰኘ መላውን አፍሪካ ልኮ ስልጣኔያችን ወደዛ አድርሶ በኋላ ደግሞ አሁን አፍሪካ ተባለ ያው በእኛው ነው በአፋሮች ስለሆነ ስለዚህ ይህች ግብጽና ኢትዮጵያ ያሉት ሱዳንም ያሉት አፍሪካ ውስጥ ነው አረብ እነዚህ ግን አሁን በኋላ የመጡ ናቸው አረቦች አየ ጥንተኛ ይህንን በምን ሱዳንና ግብጽ ላይ ስልጣናቸውን በዘረጋን ጊዜ አረቦች እዛ አልነበሩም እነሱም ገና መፈጠራቸው ነው እና እኛ ለምሳሌ 4000 ዓመት ከግብጾች ቀድመን ፒራሚዱን ገንብተን ሳይንስን ስልጣኔን አስፋፍተን ከግሪክ ሀገር መጣው እነ ሶክሬተስ ፕሌቶ ፓይታጎራስ ቴለስ የፍልስፍና አባት የሚባለው እነዚህ ሁሉ በሞላ ከጣሊያንና ከግብጽ ተነስተው ፒራሚዱስ መጣው የኢትዮጵያውያን ጠቢባንና ፍልስፎች ነበሩ የሚያስተምሯቸው ሳይንቲስቶቹ ሁሉ የሚያስተምሩ ሳይንቲስቶች ኢትዮጵያ ናቸው ይሄን አሁን በጻፍኩት መጽሐፌ ኢትዮጵያ ግብጽን እንደፈጠረችና እንዳሰለጠነች በሚለው ላይ በደንብ ማስረጃ አቅርቤያለሁ እነ the father of history የሚባለው ሄሮዶተስ የሚባለው ከሱ በኋላ የመጣ ዲዮዶሮስ ሌሎችም የጀርመን የአውሮፓ ባለታሪኮች እዛ ድረስ ሄደው ግብጽ ውስጥ ፒራሚዱስ ገብተው ካህናቱን እና ጠቢባኑ ከየት ነው የመጣችሁት ሲሏቸው ከኢትዮጵያ ነው የመጣ ነው ጥንት እና ይሄው ብለው ለሄሮዶተስ አሁን የታሪክ አባት ለሚባለው የዛሬ 2450 ዓመት የኢትዮጵያውያን ነገስታትን ስም ዝርዝር 330 ነገስታት አሳዩት እና እኛ ኢትዮጵያውያን ነን ብለው ስለዚህ ይሄ ያንዴ አረብ አልነበረም እዛ አካባቢና አረቦች የመጡት እስልምናን ተከትለው በ7ኛው መቶ ክፍለ ዘመን ነው ከዛ በፊት 4500 ዓመት ያህል እኛ እዛ ተገኝተን ስልጣኔውን ዘርግተናል ስለዚህ እነዚህ በኋላ የመጡት አረቦች ግብጽን አሁን ዛሬ የአረብ ሀገር ለማድረግ ይፈልጋሉ ተረዳኝ የአረብ ሀገር በዚህ ምክንያት አንዴ አረብ ሊግ አባል ነን ይሏል በሌላ ጊዜ ደግሞ አፍሪካን ዩኒየን ውስጥ አሉበት የአፍሪካ ህብረት ውስጥም አሉበት እና ከሁሉም ጋር እዚህ ምዛም ያሉ በሁለት ቢላዋ እየበሉ
ደሞ ወደ ምዕራብም እያሉ የሚወላውሉና ምንም የራሳቸው አንድ የሆነ አቋም የሌላቸው ደካማ ሰዎች ናቸው አመራር ላይ ያሉት ነው ምን የግብጽ አመራር ላይና ይሄ ነው ሱዳኖች ደሞ እነሱን ተከትለው ከስራቸው ሱክሱክ ይላሉ እነሱም እንደ ቡችላ ግብጽ ምዕራባውያንን ተከትላ እንደ ቡችላ ከኋላ ሱክሱክ ትላለች ሱዳን ደሞ ተከትላ ግብጽን ሱክሱክ ትላለች ይልቅየው ሸላቲን እና ምንድነው አንደኛው ያለው የነጠቋ ግብጽ ነጥቃለች እኮ ከሱዳን ደምበኛ ለአሳ አርቢ የሚመች ቦታ የወደብ ከተማ ሁለት ከተሞች ነጥቃቸዋለች እና እነዛን እንደማስመለስ እዚ ኢትዮጵያ ድንበር ላይ ኢትዮጵያውን ከውስ ተዳክማለች ብለው የኛን ይደፍራሉ ዋናውን ተተውዛ የተወሰደባቸው እና እንዳልኩ የሱዳንም እንዱ ማይታመኑ ሞላጫ አሳ ናቸው እነዛም ግብጾቹም እንደዚሁ ናቸው እና ይሄ ነው ሁኔታው ግብጽ የግብጽን አፍሪካዊነት ለመሰረዝና አረብ ለማድረግ ተሞክራለች በዚህ ምክንያት ነው የመጀመሪያ የኛ ዘር የሆኑትን አስዋን አካባቢ የነበሩትን እኛንም መልካቸው የሚመስሉትን አባራ ግድቡን የሰራችበት እነሱን አባራ ነው ስለ ግድቡ ራሱ የሰራቸው አሰራር ትክክል አይደለም ብዙ ፒራሚዶች ተውጣዋል እኛ የሰራናቸው ጥንት ደንታል ሰጣቸው አንድ 10 ያህል ፒራሚድ ትልልቅ ሲዋጡ እነሱ የፈለጉት ሃይቁና የናስር ሃይቅ ብለው አሁን የተፈጠረውን በግድቡ ምክንያት ያንን ይጠቀሙበታል ግን ከስሩ የማይገኙ እኛ የሰራናቸው ለሰው ልጅ ብርቅ ድንቅ የሚሆኑ የታሪክ ቅርሶችና ቅርሶች ከስር ሰጥመው ይገኛሉ ይሄ ሌላ አርእስት ነው በሌላ ጊዜ ልናወራው ምን ይችላል ነው ግን መጽሐፌ ውስጥ የነሱ ግድብ ያደረሰውን ጉዳት በእኛ በሰራነው በጥንት ቅርጻ ቅርጽና ፒራሚድና ብዙ የታሪክ ሀብት የደረሰው ጉዳት መጽሐፌ ውስጥ ተዘርዝሯል ይሄ ኢትዮጵያ ግብጽን እንደፈጠረቻት እና እንዳሰለጠነቻት ያልኩት መጽሐፍ አሁን ሰም በነገራችን ላይ በአንድ ሳምንት ውስጥ በአስር ቀን ውስጥ እንደሚወጣ ተስፋ አረጋለሁ እሱ መጽሐፍ ይወጣል እዛ ላይ ይሄ ሁሉ ጉዳይ ተዘርዝሯል